ሰላም ጤና ይስጥልን ክቡራትና ክቡራን የቱቃኤል ኢንፎቴመንት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ቱቃኤል ኢንፎቴመንት ቻናል ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በመቀጠልም ግማድ ብሎ መስቀል የሚባል ነገር የለም የተሰኘውን በቱካ ማቴዎስ የተዘጋጀውን ልዩ ዝግጅት እኔ ማዛ እንደሚከተለው ወደ እናንተ አቀርባለሁ። ሙሉ መስቀሉን ጨምሮ ሰፍነጉ፣ ከለሜዳው፣ የታሰረበት ገመድ፣ አክሊለ ሾሁና የተገረፈበት ጅራፍ ኢትዮጵያ ውስጥ እንደሚገኙ፣ እጅግ አስደናቂው ግሸን ደብረ ከርቤ ገዳም ያልተሰሙና ያልተነገሩ ተአምራቱ፣ መጽሐፈ ጤፉት ስነ ጽሑፍ ጽሕፈቱ እንደ ጤፍ ደቃቅ ስለሆነው አስገራሚና አነስተኛ ጥቃቅን መጽሐፍ። መስቀል ማለት ሰቀለ ከሚል የግዕዝ ቃል የወጣ ሲሆን ትርጓሜውም የተመሳቀለ ወይም ተን የሚመስል ማለት ነው። በስጋዊ ትርጓሜ መስቀል መስቀያ፣ መቅጫ፣ መግደያ ማለት ይሆናል። አማናዊውና ምስጢራዊ ትርጉሙ ግን ድል መንሻ፣ የሰላም መሰረት፣ የክርስቲያን ኃይል ማለት ነው። በመንፈሳዊ ትርጉሙ መከራ ማለት ሲሆን ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሞት ከኃጢአት ለማዳን በቀራንዮ የተሰቀለበት የተመሳቀለ ዕፅ ማለት ነው። መስቀል ቅርጹ ባለ አራት ግራ፣ ቀኝ፣ ላይና ታች ያለው፣ ስለዚህ ግማድ ተብሎ መስቀል አይባልም። ምክንያቱም የተጎመደ ነገር ሌላ አንድ ቅርጽ ያለው እንጨት እንጂ የመስቀል ቅርጽ አይኖረውም። ተፊደልን ተመልከቱ። ካሉት አራቱ ጎኖች አንዱን ብትቀንሱ ተነቱን ወይም መስቀልነቱን ትቶ ሌላ ቅርጽ ይዛል። ለምሳሌ ተላይ ከላይ ያለውን ብናነሳ ፐ እንጂ ግማድ አንለውም። ግሸን ያለው ግማደ መስቀል ነው ብለን እንስማማ። ነገር ግን ማን ነው የክርስቶስን መስቀል የመቆራረጥ አቅም ያለው? መስቀሉን ከአራት ክፍል ማን ቆራረጠው? ምንም አይነት አስረጅ ታሪክ የለውም። ድውያንን በመፈወስ፣ ሙታንን በማስነሳት፣ እውራንን በማብራት ግባሬ ተአምራት የሆነን የክርስቶስን መስቀል ለመጉመድ ለመቆራረጥ ማን ችሎታውና አቅም ውስጥ አለው? ኢየሱስ ጎልጎታ የተሰቀለበትን ዕፀ መስቀል እንዲሁ በአጋጣሚ የተገኘ ተራ እንጨት አይደለም። ከሶስት ዕፀ እንጨቶች የተገመደ አስገራሚ እንጨት እንጂ በአጋጣሚ የመጣ እንጨት አልነበረም። እውነተኛው መስቀል የተገነባው ከሶስት የተለያዩ ግን አንድ ቦታ አብረው በጥምረት ካደጉ ዛፎች ዝግባ፣ ጥድና ሳይፕረስ ሲሆን እነዚህን ዛፎች ውሃ እያጠጣ ያሳደጋቸው የአብርሃም የወንድም ልጅ ሎጥ እንደሆነም ይነገራል። እንደ ንግርቱ ከሆነ እነዚህ ዛፎች በኢየሩሳሌም ያለውን ቤተ መቅደስ ለመገንባት ያገለግሉም ነበር። የቅዳሴን ስፍራ ለማስዋብ ተብሎ በትንቢተ ኢሳያስ እንደተነገረው በርካታ ታሪኮችና ንግርቶች ስለ እውነተኛው መስቀል አመጣጥና ስሪት አስገራሚ ነገር ይነገራሉ። አንድም በቮራጌን የአዳምን ሕይወት በሚተርከው መጽሐፍ ውስጥ እውነተኛ መስቀሉ ከሶስት ልዩ ዛፎች ከሚበቅሉት የምሕረት ዛፍ እንደመጣ ተጽፏል። እሱም የአዳም ልጅ የሆነው ሴት ከአዳም አስክሬን አፍ ውስጥ ሰብስቦ የተከላቸው ናቸው። ቮራጊን እውነተኛው መስቀል የመጣው ከጥሩና ከክፉ የእውቀት ዛፍ ክፍል ወይም አዳም በልቶት ከነበረው ዛፍ የአዳም ልጅ የሆነው ሴት በአዳም መቃብር ላይ ከተከለው ዛፍ ይህም ዛፍ እስከ ንጉሠ ሰለሞን ድረስ ጸንቶ የኖረ ዛፍ መሆኑ ተጽፏል። ይህም ዛፍ ለሙሴ እንደ በትር ሆኖ ማገልገሉና በኢየሩሳሌም በተከለው በዳዊት በኩል ወደ ሰለሞን መድረሱ ይነገራል። በኋላም በሰለሞን ቤተ መቅደስ ውስጥ ምሰሶ እንዲሆን ሰለሞን ቆረጠው። ከብዙ ዘመናት በኋላ ዛፉ ተቆርጦ እንጨቱ ከንጉሥ ሰለሞን ጋር ለመገናኘት በጉዞዋ ላይ ንግሥተ ሳባ ያለፈችበትን ድልድይ ለመስራት ጥቅም ላይ ውሎም ነበር። በድልድዩ እንጨት ውስጥ ባለውና
ባየችው ተአምር በጣም ስለተደነቀች በጉልበቷ ተንበርክካ አከበረችው። ወደ ሰለሞን በሄደች ጊዜም ከድልድዩ መካከል አንድ እንጨት የአይሁድ ህዝብን ወደ አዲስ ኪዳን መተካት እንደሚያመጣ ነገረችው። ይህንን የሳባን ትንቢት የሰማው ሰለሞን የህዝቡን ጥፋት በመፍራት ጣውላው እንዲቀበር ቢያደርግም ከ14 ትውልዶች በኋላ ሄሮድስ ቤተ መቅደሱን መልሶ በሚገነባበት ጊዜ ግን ተስማሚ ሆነው አልተገኙምና የእነዚህን ዛፎች እንጨቶች ከቤተ መቅደሱ አስወግዶ ጥሏል። ንግሥተ ሳባ ከተሻገረችበት ድልድይ የተወሰደው እንጨት ኢየሱስ ክርስቶስን ለመስቀል ያገለገለው መስቀል ተሰርቶበታል። በምስራቅ ኦርቶዶክስ ቤተክርስቲያን ቅዱስ ትውፊት መሰረት እውነተኛ መስቀል ከሶስት የተለያዩ የእንጨት አይነቶች ማለትም ከዝግባ፣ ጥድና ሳይፕረስ እንደተሰራ ይነገራል። ይህንንም ንግርት መሰረት ያደረገው ትንቢተ ኢሳይያስ 60:13 የመቅደሴንም ስፍራ ያስጌጡ ዘንድ የሊባኖስ ክብር ጥዱና አስታው ባርሰነቱም ወደ አንቺ ይመጣሉ የእግሬንም ስፍራ አከብራለሁ የሚለውን መሰረት ያደረገ ነው። በዚህ ጥቅስና በስቅለቱ መካከል ያለው ትስስር የእግንፍ ስፍራ በሚለው ቃል ውስጥ ይገኛል። እሱም የተተረጎመው የኢየሱስ እግሮች የተቸነከሩበትን ሱፔዳኒየም ወይም እግሮቹ ያረፉበትን ቦታ ለማመልከት ነው። የላቲን ቃል የሆነው ሱፔዳኒየም አንደር ዘፊት ወይም ከእግር በታች ማለት ሲሆን ኦፍ ሰብ አንደር ፔድ ፉት አኒየስ የሚሉ ቃላት ጥምረት ነው። ሱፔዳኒየም ወይም አንድም በጥንት ጊዜ ለሚሰቀሉ ሰዎች የእግር ድጋፍ የተገለበጠ ሶስት ማዕዘን አይነት ቅርጽ ያለው የሚስጥራዊ ማህበራት የሚጠቀሙበት የሶስት ማዕዘን ቅርጽ እዚህ ጋር አንዳች ግንኙነት ይኑረው አይኑረው ወደፊት እናያለን። ይህ ሱፔዳኒየም አንድም አሁን ድረስ በአንዳንድ ሃይማኖቶች የተከበረ ካህን በሚቆምበት በመሰዊያው ፊት ያለው መድረክ ነው። እዚህ ጋር ከእግር ማረፊያ ስፍራ ጋር የሚነሱ መከራከሪያዎች አሉ። እነሱም የአይሁድ የቃል ኪዳኑ ታቦት ወይም የኢየሩሳሌም ቤተ መቅደስ ለእግዚአብሔር የእግረኛ መቀመጫ ናቸው የሚባሉትን ማንሳት ያስፈልጋል። ውድ አድማጭ ተመልካቾቻችን ክፍል 2ን በቀጣይ ወደ እናንተ እንደምናደርስ ቃል እንገባለን። ምርጣችሁ ስለምትከታተሉን ከልብ እናመሰግናለን። ጤና ይስጥልን።